እና አስካሁን አልገባትም? ምን ነው? የታክሲ ሹፌር እኮ ይሁን እንኳን በታክሲ በእግር ይጠበስ የለም እንዴ? ምን ነው? ከፊቴ ሲያነሱብኝ እንደማሉብኝ ያወቅ እንዴ? በእውነት ዛሬ ምን ያፈችም እንዴ? አልበዛም? ያው ከማዘም ማዘም ፕሊዝ። በትሪቪዮን ነው የሁሉ ነገር የለም። ደግሞ እኮ እራስሽን አልበላሽም። ቁርስ ለተጋበዝኩ ነው። ቁርስ ለተጋበዝኩ? አዎ። አንቺ አብሮ አደረ እኮ ነው ቁርስ የሚጋበዘው። ማን ያለው? እኔ እኮ በጠዋት ሳያችሁ አብራችሁ ያደራችሁ ነበር መሰለኝ። አረሷ ገና ፍላጎቴን ማላወቀች ቻለ እልህ ብለህ ገብተህ በኋላ ጉድ እንዳትሆን ታውቃለህ። የምትመች ልጅ ነች። ተይ፣ የሚመች ልጅ ማን ሰሜን ነው አትናገር ነው እንደሱ ጠለቅ ብሎ ለመናገር ጊዜ ያስፈልጋል። ትንሽ ካሁን በኋላ ግን እነግራታለሁ። ደስ ብለሽኛል ብለህ ታውቃት እኮ አስተሳሰቧ፣ አለባበሷ፣ ጠረኗ፣ የሚቀባው ሽቶ፣ የሸሚዙ ንጣት፣ ጫማው፣ አይኗ፣ ሳቋ፣ ተጫዋችነቷ፣ እርጋታ፣ የምር አስተያየቱ፣ ፈገግታው እንዴት ደስ እንደሚል። ስራውስ እኔ ምንድን ነው የምትሰራው? ጸጉር ቤት። ታክሲ ነጂ። ምን? ዋት? ታክሲ ነጂ? እኔ አላምን። ታክሲ ነጂ? ጸጉር ቤት? አዎ ጸጉር ቤት። ታክሲ ነጂ? እኔ አላምን።